ዛሬ ገበያ መሄድ በቃ ነው። አስቤዛ አልቋል ቤት ውስጥ። ምንድን ነው የምትገለባበጠው አንተ? አስቤዛ ዛሬ ሐሙስ ነው። ዛሬ ሐሙስ ነው፣ ገበያ ሊሄድ ነው። ቁርሳችን በልተን እንጀራዬን ጋግሬ ከዛ ገበያ ሊሄድ ነው። ለአስቤዛ አምጣ። አስቤዛ፣ የቤት ነገር፣ ሁሉም ነገር አልቋል። የቤት ቁሳቁስ ተነስ። የኔ ወጣ 5000 ሲበቃ አይደለም ሰጣ ይሰጥሻለሁ አልክም። እንደ 5000 ና ያዘኝ፣ ተነስ ተነስ። ያው ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ሁለት ፌስታል ያልሞላ አስቤዛ 5000። አይ ኑሮ ይባክ ትንሽ ትንሽ ቀንስ ኑሮ። እኔ ያሳሰበኝ እውነት ለመናገር ማለት ነው፣ ያው ያለው ትንሽም ያው አማራጭ ያለው ሰው እንደፈለገው ነው ይኖራል። ምንም ቢወደድም ምንም አይደለም። ግን ምንም የሌላቸው ምስኪኖች አላህ ይረዝቃቸው። ኑሮ ውድነቱ ከፍቷል ለምስኪኖች። ምንም ለሌላቸው የቀን ስራ ሰርተው የሚበሉ ሁሉም ነገር ውድ ነው። ውድም ቢሆን ግን ሰርታችሁ እየኖራችሁ ችግር የለውም። ግን ምንም በቃ ስራ ሌለው ብዙ ምስኪኖች አሉ። እነሱ እኔ ያሳስቡኛል ወላሂ። ሰላም አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ፣ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ዛሬ የሐሙስ ውሎዬን ነው ማሳያችሁ ማለት ነው። የሐሙስ ውሎዬን በላይክ ጀምሩ። ላይክ ላይክ እያደረጋችሁ ቪዲዮ እስከ መጨረሻ ከኔ ጋር ሁኑ። 12 ሰዓት ጠዋት ተነስቼ ሙሉ ውሎዬን ገበያ ሄጄ መጥቼ እያንዳንዱ ነገር አሳያችኋለሁ ማለት ነው። አሁን ቁርስ እየሰራው ነው፣ ሻይ እያፈላውኝ። በጠገቡ ደግሞ ያው ማታ ሊጥ ለእንጀራ ስላቦካውኝ አሁን ደግሞ ጠዋት ደግሞ አስፊት ጥዳለሁ እኔ ማለት ነው። እና ሻይ እያፈላውኝ እንትን አስቢትም ጣድኩኝ። ከዛ የደሐ ውሎ ቪሎግ ነው ማሳያችሁ። ሻይ ፍልፍልፍል አለች እና በፌርሙዝ ክትት ተደረግኳት። ከዛ አስቢቴን እያበሰልኩ ነው። እዚህ ጋር አስቢቴ እየበሰለች ነው። እና ደግሞ ቁርስ ደግሞ ዛሬ የሚሰራው አታክልት ነው። አታክልት በእንቁላል ማለት ነው። ከዛ ሽንኩርቷን ጣድኩና አስቢቴን ይዤ ወደ ማቦካበት ክፍል ሄድኩኝ። ያው እንደምታዩት አንድ ቀን የተቦካ እንደዚህ በጣም ምርጥ እንጀራ ነው መውጣው። ከዛ አቦካውኝ ጨረስኩኝ፣ ዘግቼ ወጣውኝ ማለት ነው። ከዛ እና ላይክ እያረጋችሁ በነገራችን ላይ ላይክ እያረጋችሁ ደሀ ቪሎግ የደሀ ቪሎግ ነው የሚሰራላችሁ ዛሬ እና ላይክ ይገባኛል። እውነት ለመናገር ፉን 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 እያልኩ ነው ያዋልኩት። ፉን ፉን አሁን ደግሞ ቁርስ ጊዜ ስለሆነ ቁርሴም ያው እየደረሰች ስለሆነች ያው አታክልቱ በስለዋል፣ እንቁላል ጨምርበታለሁ ማለት ነው። በጣም ነው የሚያደክሞ ባይገርማችሁ ማለት ነው። አይ እና እንቁላልን ጨመርኩኝ። ከዛ በኋላ ከጨረስኩኝ በኋላ ባሌ እንደተለመደው አስነሳለሁ እና እንቁላል በአታክልት እንደዚህ ፍርፍር አድርጌ ሰራው አዘጋጀውኝ። ቁርሱን ወደ ሳሎን ወስጄ አዘጋጀውኝ። ጨራ ቁርሳችን ዝግጁ ናት። እንብላ ዳይ ወደ ምግብ። አሁን ቁርሳችን በልተን ወደ ሚሳ ወጥ ሰራለሁ። ገና እንጀራ ጋግራለሁ። ገና ገበያ ሄዳለሁ። ለአስቤዛ አምጣ 5000 ቶሎ በል። ዛሬ ገበያ መሄድ በቃ ነው። አስቤዛ አልቋል ቤት ውስጥ። ምንድን ነው የምትገለባበጠው አንተ? አስቤዛ ዛሬ ሐሙስ ነው። ዛሬ ሐሙስ ነው፣ ገበያ ሊሄድ ነው። ቁርሳችን በልተን እንጀራዬን ጋግሬ ከዛ ገበያ ሊሄድ ነው። ለአስቤዛ አምጣ። አስቤዛ፣ የቤት ነገር፣ ሁሉም ነገር አልቋል። የቤት ቁሳቁስ ተነስ። የኔ ወደ 5000 ሲበቃ አይደለም ሰጣ ይሰጥሻለሁ አላልክም? እንደ 5000 ና ያዘኝ፣ ተነስ ተነስ ተነስ። አሁን ቁርሳችን እንብላ። እሺ የላ ቁርሳችን እንበላለን። ከዛ ከባላችን አባብለን ለአስቤዛ እንወስታለን። አሁን አስቤዛ አልቋል ቤት ውስጥ። ከዛ በኋላ እናያለን አስቤዛውንም። እስከ መጨረሻ ከኔ ጋር ሆነ። ኑሮ ውድ ነው ምናምን የምትሉ ምንም አይደለም፣ አልሐምዱሊላህ ማለት ነው። ያው በ5000 ደግሞ ምን ገበያ ሰርተን ምን አስቤዛ ሰርተን እንደሚመጣ እናያለን። እና ወጥ ወደ መስራት ገባውኝ ማለት ነው። ያው ስላቦካውኝ የግድ ወጥ ሰርቼ ምናምን ሱቅ ምሳም ይዤ መሄድ ስላለብኝ፣ ወጥ ደግሞ ቀይ ስርና ድንች ነው የሚሰራው ዛሬ። ያው ሽንኩርቴን ከታትፌ ነበር እንደዚህ ካቁላለን በኋላ ቲማቲሜን ጭምር አደረግኩኝ። ይህን የሚሰራው ያው ሊጡ ኩፍ እስክል ድረስ ነው። ሊጡ ኩፍ እስክል ድረስ እኔ ደግሞ ስራዎችን ጨራረሼ ስጨርስ እሱ ደግሞ ኩፍ ይላል። እንጀራውን ጋግራለሁ እና ወጤን ሰራራውኝ።
እንደተለመደው መክሰላችን ወሃችን ተቀምጣለች ጀሐዝናት ማሻአላ መክሰላችን ድንቻችንን ቀይስራችንን አጠብ ቁራረጥ ጨመር ወጣን በዚህ መልኩ ጭርስ ጭርስ አደረግን ማሻአላ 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 ሲታው ሲያምር ማሻአላ ማሻአላ ቢኝ ቢኝ ነው ማለት እና ወጡን ጨረስኩኝ አሁን ጉዞ ወደ እንጀራ እንጀራዬን መጋገር ጀመርኩኝ እንደምታውት ደስ የሚል እንጀራ ጋገርኩኝ እንዴት ደስ እንደሚል 3 ቀን ወይ 2 ቀን እንደዚህ ቀድማችሁ አቡኮ ለእንጀራ ስትፈልጉ ጤፍ ከሆነ ማለት ነው በጣም ምርጥ የእንጀራ ነው የሚሆንላችሁ በሚጋገረው ቀን ደሞ ጧት አስቤት እኔ እንደዛ ነው ማደርገው በጣም ምርጥ የእንጀራ እና በዚህ መልኩ እንጀራዬን ተጋገረች ጋግሬ ጨረስኩኝ ከዛ ቀጥታ የሄድኩት ተዘጋጅቼ ወደ ገበያ ሄድኩኝ ማለት ነው ሄጄ ሲመጣ ነው ቪዲዮ የሚቀርጸው ዛሬ እስቲ ዘናፈታ ያላችሁ እየሳቃችሁ 5000 ብር የጨረሻችሁ አስቤዛ ሁለት ፌስታል እንደምታውቁት ይመችሁ ብቻ ነው የ5000 ብር አስቤዛ ነው ማሳያችሁ ማለት ነው ግን ያው አልሐምዱሊላህ ማለት ነው ሌላ ምንም አይባልም እና ከባሌ 5000 ወስጄ ምንድነው 15000 ምጠይቅን ብሎ ያው ተናግሮ ነበር ይሄ እስቲ 1000 በሳምንት እየሰጡ እየት ሄደ የሰጠውሽ ለምን ቶሎ አለቃ ምናምን ለምዱ እኛም ባናቅም ነበር እናቶቻችን እንዴት ይሄ ብዙ ብር 5000 ወይ 2000 ይሄ ሁሉ ይዘሽ ገበያችን ብቻ አይገባንም ነበር ግን አሁን ለአይኔ እየገባኝ ነው እነቴን ነው ማለት 5000 የጠራሽው አስቤዛ እና ደንስቲ ታሰበኝ እንደምን እና ደንስቲ ጋር ጉዱን ማውጣ ይሄ ቀለፎኑ ይሄ ምስማር ምን ፈልገው ነገር ሁሉም ነገዛው ግን እስካሁን ላውሪም ይበቃኛል ይሄ ሄድ ነው ደግሞ በርበሬ ነው ይሄ በርበሬ ነው ኪሎ ኪሎ በርበሬ ቲማቲም 5000 የጨረሻ አስቤዛ እስቲ 5000 ሽንኩርት አሁን እንደዚህ ካምቦዲያ ሻኖ ቅቤ ያው የቤት ቅቤ ማለኝ አንድ ላይ አርገ ያነጥራለሁ ቤት ላይ ማለት ነው ቤት ላይ ታነጥረኝ ካላቂዬ ነው ማለት ይሄ ካሜራ ጨው ጨው ካለሻቂማ እንዶሚ በጣም ነው ደግሞ የሚወደው ማለት ነው በነገራችን ላይ እንዶሚ የኔ ፍቅር ነው በጣም ነው የሚወደው እንዶሚ this is እንዶሚ እሺ ሌላስ ምንድን ነው እዚህ ውስጥ አለ ምጥን ሽሮ ያው እኔ ብዙም ስለማልጠቀም አንዳንዴ ምናልባት ከማራኝ ብዬ ነው ገዛሁት እኔ ሽሮ ብዙም አልጠቀምም አልፎ አልፎ አጋጣሚ ምናልባት እንጂ እርድ ስኳር 5000 የጨረሰው አስቤዛም ማሳያችሁ ዛሬ ድፍን ጥር መኮሮኒ ቡና ዱቄት ይህን ዱቄት መመረመራችን ላይ 6 ኪሎ ዱቄት ያው ከመድቄት ያልፋልኩ የናት ምናምን ስለምሰራ ከመድቄት በከፍት አርግቼ ነው የሚገዛው ይህም ፉርኖ ዱቄት ነው ቀይስር 50 ብር ብቻ 50 ብር እንደዚህ ነው የሚመደበው እስቲ እንነግር እስቲ እንደዚህ እንደዚህ አምስት ነው እንደዚህ አርግታ እንዲህ ነበር እንደውም ወድቃኝ ነው አይ ኢትዮጵያ ኑሮ ምንም አይደለም አይደል አልহামዱሊላህ ይሄ ካሮት ቀጫጭን ደስ ስለላኝ ነው ገዛሁት ከወፍራሙ ቀጫጭን ጣም አለ በጣም ነው ደስ አዲስ ነው ቀጫጭን በጣም ጣም አለ ድንች ላይ አለ ባለ ድንች አላጣው ለቅቤ ሳናጥር ነው ያደረኩት እንዴ ሰስቤ ለቅቤ ቅጠሎች ሰሳጥቤ ጨምራለሁ ቅቤ ስለ
ተለቅሞ ምን ጊዜ ይሄን ጀምሩ ያ ታክልቱ ቅመም ማለት ነው ተፈጫን ጀምሩ ይሄን ጀምሩ በጣም ነው ታው ነው ያሳምሩ ማለት ነው አባቴ ይላል አስቤዛ አምስት ሺህ የጨረሻ አስቤዛ ያያችሁ አምስት ሺህ ኦፍ ኮርስ አምስት ሺህ አይ ጅንጅብል ተስርብህ ቀረፋ ምስማር ቀረፋ እኔ በኪሎ ነው የምገዛው ቶሎ ቶሎ የሻይ ቅመምን ለምንም ለመጠቀም እኔ ትንሽ ትንሽ አልገዛ ይሄ ምስማር ደግሞ 400 ብር ነው ይሄ ሩቡ 400 ብር ግማሹ ደግሞ 800 ብር ኪሎ ደግሞ 1600 ብር ሄል እንደዚሁም ሄል የሻይ ሄል ሄቡና ጨው ቲማቲም ቂቤ ካሜራ هذا كله اسبيزتنا ما شاء الله ايه فرن دقيق انديت اياچت نورو ودنت انديت نو يميتلو معناتنو يا قريصو لا اسايچ بيجي 5000 اسبيزا نو يا قلال يا لهوت بقماچو منور تشلالاتو جن يا እንደ ሁኔታቸው ማለት ነው አሁን አንድ ባሎች አሉ 1000 አስቤዛ ለ 15 ወይ ለሳምንት 1000 የሚሰጡ አሉ እንደ ገበያቸው ማለት ነው ያን እንደ አቅማቸው ቀለል አርግታቸው መኖር ትችላላችሁ ያው 5000 ምን አላት ይሄ ወንዶም ያለ ይሄ ሁሉ ነገር እንደው ይሄ ለብዙ ጊዜ ነው የሚሆነኝ እኔ ቅቤ ሌላ ቆያሳይቻለሁ ሌላ ቅቤ አለኝ የቤት ቅቤ አለኝ አንድ ላርጌ እኔ አነጥራለሁ ቅመማ ገዝቻለሁ ሽንኩርት ኪሎ 70 ብር ነው ቲማቲም 40 ብር ነው ኪሎ ስኳር እንደው ማሻአላ አሪፍ ነው والله እንደው ቀለል ያለች ኑሮ ማኖር ትችላላችሁ ያ ታው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ነው የሚባለው ስለዚህ እንደቤታችሁ መኖር ትችላላችሁ እላችኋለሁ አሁን እንደረድራለን እዚች ጋር እንደረድራለን ሽንኩርት ትንሽ ናታለች እንደረድራለን እዚች ጋር እዚች እንደረድራለን አዎ ቅቤ የቤት ቅቤ አለኝ እኔ ከቤት ያስመጣሁት እዚህ ጋር ባልዲ ውስጥ አለ ማለት ነው እዚህ ግማሽ ነው አለ ይሄን ከቤት የመጣልኝ ቅቤ አለ እንም ያመጣሁትን ሻኖ ደግሞ ሻኖ ቅቤውን ጨምሬ አንድ ለማለት ነው የተነጠረ ንጹህ አንደኛ ቅቤ ነው ሻኖ ቅቤ ግን ያው አንድ ላይ አርግታችሁ ስታነጥሩ የተሻለ ነው ሽታው በጣም እንዳሳምርበት ነው የሚሰራ ይሄን ለቃቀማለ ቅቤ ቅመም ነው እንዳለ በጣም ነው ሽታው ማሳምረው ትባርግታችሁ መጨመር ሄላችሁ አለው እንዴት ነው አስቤዛ ማሻአላ በሉ ማሻአላ አው 5000 ከባሌ 5000 ለአስቤዛ ወዝጂ ሁለት ፌስታል ገዝ ሁለት ፌስታል ያልሞላ አስቤዛ 5000 አይ ኑሮ ይባክ ትንሽ ቀነስ ኑሮ እኔ ያሳሰበኝ ሁኔታ ለማናገር ማለት ነው ያው ያለው ትንሽም ያው አማራጭ ያለው ሰው እንደፈለገው ነው ይኖራል ምንም ቢወደድም ምንም አይደለም ግን ምንም የሌላቸው ምስኪኖች አላህ ይርዝቃቸው ኑሮ ወድነቱ ከፍቷል ለምስኪኖች ምንም ለሌላቸው የቀን ስራ ሰርተው የሚበሉ ሁሉም ነገር ውድ ነው
ውድም ቢሆን ግን ሰርታችሁ እየኖራችሁ ችግር የለውም። ግን ምንም በቃ ስራ ሌለው ብዙ ምስኪኖች አሉ። እነሱ እኔ ያሳስቡኛል። ወላይ አላህ ይረዚቃቸው፣ አላህ ይረዚቃቸው። እና 5000 ያስቡ። ግን ይሄ 2 ፌስታል በደንብ ያልሞላ አስቤዛ አምጥተን አስቡ። አይ እየተጃጃልኩኝ ያው መረጃ ስለ አስቤዛ ነገርኳችሁ ማለት ነው። ላይክ አድርጉልኝ፣ ላይክ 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 አድርጉልኝ። ዩቱብ የግል ጥቅሜ ነው ብያቸዋለሁ ጎን ለጎን። ስለዚህ ላይክ አድርጉ። መልካም እና ለራስ ነው። መልካም ሁኑ ኑ ኑ